እንደናችሁ እንደምከረማችሁ ሼፍ ዮናስ ነኝ ከኢትዮ ሼፍ። ዛሬ እንግዲህ አንድ ምግብ ስለይዘላችሁ ቀርብ ያለው ዛሬ ማዘጋጀላችሁ ሳላድ ነው። በአትላስ ሪዞርት ተገኝተን ያዘጋጀነው ሳላድ አንደኛው ይሄ ነው። የቱናና የኩከንበር ሳላድ ነው። ይሄን ሳላድ እንዴት እንደምሰራ ተመለከታላችሁ። አጠገቤ የቱና አለኝ፣ የቆቆሮ ቱና አለኝ። እንግዲህ ቻንክ የሚባለው ደግሞ ለሳላድ የምጠቀመው ያው እንግዲህ እንደማወራችሁ ሁሉ እንደምነግራችሁ ቆቆሮ ስትገዙ ላይ ቻንክና ፍሌክስ የሚል ጽሁፍ አለው። ቻንክ የሚለው እንግዲህ ጎላ ስጋ አለው። ፍሌክስ የሚለው ደቃቅ ስጋ ነው የምታገኙበት። ይሄ እንግዲህ እንዴታችሁ እንገዙ ነው። ወደ አሰራሩ እንገባለን። በቼሪ ቲማቲም፣ በቱና፣ ካሮት እና ኩከንበር፣ ግማሽ ኩከንበር በቂ ነው የማዘጋጀውን እና ለድሬሲንግ ደግሞ ጨው ቁንዶ በርበሬ ዛሬ ላይ የሚያደርገው ጨው ቁንዶ በርበሬ ማርካሩ በኋላ እርጎ አረግበታለሁ። የዛሬ ድሬሲንግ ግን ትካተላላችሁ። ወደ ስራ እንግባ። የመጀመሪያው ስራችን ምንድነው? ኩከንበራችን መላጥ ነው የሚሆነው። ኩከንበር ላጣን በዚህ መልኩ እንግዲህ እንጠዋለን። ደቂቃ አስወገድን በኋላ እንጣለን። ትንሽ ፍሬ እናወጣለን። ካወጣን በኋላ የኛው እንትናችን ነው። በዚህ መልክ ኩከንበሩ ይዘጋጃል። በጣም ቀላል የሳላድ አሰራር ነው። ካሮት ልጣለሁ። በዚህ መልክ ካሮቱን ከላጥን በኋላ ደግሞ እናወጣለን። ጫፉን ቆርጦና በተማሰብ መልክ ደግሞ ስጋውን በዚህ መልክ እየላጥን እናወርደዋለን ማለት ነው። ወደ ውስጥ ገባ እያልን በረጅሙ እንደዚህ እናወጣዋለን ስጋውን። ትንጫን ስትሉት ስጋው በደንብ ታገኙታላችሁ። በዚህ መልክ በረጅሙ እንዲወጣ እናደርገዋለን። በቂ አግኝቻለሁ። ይህን እናዘጋጃለን። በተመሳሳይ መልኩ ቼሪ ቲማቲማችንን እንከትፋለን። ሁለት ቦታ ብቻ የምናደርጋት ቲማቲማ አሁን ጨርሰናል። አሁን ስራችን የሚሆነው አካባቢያችን ንጹህ እንዲሆን ካደረግን በኋላ ማቅረቢያ ሳላድ ማቅረቢያ ሳህናችን መጀመሪያ ይሄን እናነጥፋለን። በቻለ አቅም እንዲያምር አድርገን መጀመሪያ የሚመገበው አይናችን ስለሆነ ኤ ቤድ ኦፍ ካሮት ይባላል። በዚህ ከታች ሳላድ አድርጋችሁ ቤድ ኦፍ ሳላድ መስራት ይቻላል። በካሮት እንደ መስራት ይችላላችሁ። እንደዚህ ከታች አልጋውን ከመታቻችሁ በኋላ ኩከንበሩ ይደረደራል። እንደዚህ ኩከንበር አሳምረን እንደረደራለን። ኩከንበራችንን ኩከንበር በጣም ቆንጆ የሆነ ለሰው ጠቃሚ የሆነ የተፈጥሮ ስጦታ ነው። ተጠቀሙበት። በጣም ኩከንበርን ብዙ ሰዎች አትወዱም፣ ግን በጣም ጠቃሚ ነው። ሳላድ ብዙ ጊዜ ሆቴል ከገባችሁ በኋላ
ኩከንበር መርጣችሁ ልኩናላችሁና ተመገቡ። ኩከንበር በጣም ቆንጆ ነገር ነው። ቼሪ ቲማቲማችን በጎን በወጭቁ እናረጋታ እንደዚህ አድርገን ቼሪ ቲማቲም እንዲደረጋል። ካደረግን በኋላ ቱና እናረጋለን። ቱናው መሀል ላይ ሆኖ የአትክልቶቹን ውበት እንዳይሸፍን አስተካክለን እናደርገዋለን። አንድ አነስተኛውን ቆርቆሮ የተጠቀምኩት እንደ ቤታችሁ ብዛት ትልቁንም ሁለትም መጠቀም ይችላላችሁ። አረግን በኋላ የወይራ ፍሬ አደርጋለን። አሁን ድሬሲንግ እንሰራለን። ዲክ አረግን በኋላ ማጣፈጫ እናዘጋጃለን። የወይራ ዘይት አረጋለሁ። ትንሽ ጨው፣ ቁንዶ በርበሬ አረጋለን። ከዛ ደግሞ እርጎ አረጋለሁ። ለየት ያለ ቃል እሰጣቸዋለሁ። የድሬሲንግ በጣም ነው የሚያምረው። ይሄን እንግዲህ ሳላድ እንግዲህ ልትመገቡ ቤታችሁን ሰሩት፣ ለፕሮግራማችሁ እንድታረጉት ጋብዛችኋለሁ። እኔ አነስ አድርጌ ሰርቻለሁ። እናንተ ደግሞ ቤታችሁ እንደ ቤታችሁ ብዛት በዛ ማግቻ አላችሁ። ለዛሬ በቃው። ሼፍ ዮናስ ነበር ከኢትዮ ሼፍ። በሚቀጥለው በሌላ ምግብ እንገናኛለን። እስከዛው